سلام نو بعلموس ويه انديت نو علن اها من لبشتنيا ميون موز الله موز نو لبشتنيا لتينيا ميبال دمو الله اندي تي من سامون نو اندي سراي جمركو اي فريش نكر بزو عينت كو موز الله لبشتنيا ميون الله لتينا ميون الله ينورو دنتو لماستاغس الله يقنطوت موز الله بزو اندي يبرارا እንደዛ እንዳለ አላቅም ዛሬ ነው የሰማሁት አይ በጣም ጥሩ እንኳን ዛሬ ሰማ ቀድመ ሰምተ ቢሆን ኖሮ ለይታ ዋጋ ተጨምርበት ነበር አለ በነገራችን ላይ ለተቅማጥም ለስብራትም ለጉንፋንም የሆኑ ሙዞች አሉ ይሄ ተቃጠቆም ለጉንፋን በጣም ፈዋሽ ነው እኛ ጋር እናመጣቸው እንደዛ ናቸው እንት ይወደድባል እንጂ ለካንሰርም የሚሆን አለ እሺ ራሴው ነግሬው ለተቅማጥ ለካንሰር ተቃጠቆ አሁን ተቃጠቆ እዚህ ውስጥ የት አለ ራሱ እሱ እንትን እኮ ነው ይሰራል በፈለከው እኮ እዚህ ነው እኮ የሚሰራ በፈለከው ዲዛይን ይሰራል እንደ ነብርላሽ ጉርጉርል ወይስ ስትራይፕ ነው መጥፈል ብር ቤት አረከው እኮ እሺ አሁን ስንት ኪሎ ላርግል ስማ መጀመሪያ መች ለመግዛት ወሰንኩ አይ በትገዛ ይሻላል ሙዞቹ በጣም አሪፍ ሙዞች ናቸው የትም በቃ ማታገኛቸው አይደለ አለ ለአሁን በስንት ወር ነው ያደገው እሱ የቦለቅ ያረኩ እንደ ቦራት የሚያርገው ሙዚቁ ብዙ አመት ይፈጃል በትንሹ 8 አመት ወፈርካል አለ ለንቀሳቱም አይመጭም ለማንኛውም እኔ እንኳን አንድ ታማሚ ያለብኝ አረድ ጎሽ ለሱ እስቲ ሞቅ አርግና ሩብ ኪሎ አርግ ምን ግማሽ ሰዓት ሙሉ ተከራከረ ሩብ ኪሎ ነው የምትወስደው እንዴ انت سراح ادلم اندي كفلكوي لواغاو راسو عند ساعه غنا كراكرال اندي ايتش تاماميو من اند تامم مگباي چغواراو لطن يچراسو لماننيوم روب كيلو ميبال سلاليلا ሁለት فري ساتال ሁለታይ سولاني منم چگر يلو تاماميو اندهونه عند نو عند فري بتسطين تشلال ارا بفطره نور نو لبشتنيا عند فري مو سايزو اكيد ساويي بقى بما يغبا نغر است اتغبا በቃ ባይሆን እሺ ሁለቱን ፍሬ ስንት ብር ትሸጥልኛለህ? ሁለት ፍሬ 20 ብር ነው የምሸጥልህ። ሁለት ፍሬ 20 ብር? ትቀልዳለህ እንዴ? ምን ውስጡ ፖም አለው? እሱን አላቅም ይኑሩ አይኑሩ ይሆናላ የኛ ሙዞች እኮ ለየት ያሉ ናቸው። እስቲ ምን ፖም አለው? እስቲ ከዚህ እስቲ አውጣልኝ። እስቲ ቲ እነን ማቀምሽን ማረጋገጥ ያለብኝ ሁለት ፍሬ ሙዝ 20 ብር ፖም አለው? እንደዚህ እንደዚህ ተወደደው እ ይሄ ታይም ቆቆ እንት እዚህ ጋር ቡግር ሁሉ ጠፋ እ የቡግር ነው እ እ እ ፖም አለው ወዝ እየመጣ ነው እኮ እ እ ያዝ ምንም ፖም የለው አዋጣ የለው እስ የለም አስቴዳ አስቴ እህ እሱ እንደው ድንገት ሳይኖረው ቀርቶ ከሆነ እንጂ እህ እህ ራይ የሎ ኤምሎ አ የሎ በቃ ማስተር ብር ምኑ አስር ብር ዱሳደው አረ በፍጹም እኔ አያዋጣኝ አስር ብር አያዋጣኝ አረ አያዋጣኝ አምጣ ሁለት ፍሬ በሃያ ብር አምጣ መጀመሪያ በሃያ ብር ሄዶ ፎም ያለው በሃያ ብር ኮሰል አያዋጣ ነው ተመልከተ ጋይ እህ አያዋጣ ያለውም ክፉ ስላልሆንኩ ክፉ ስላልሆንኩ ክፉ ስላልሆንኩ ያዝ አብር እኔ እንዳንተ አይደለሁም ክፉ ስላልሆንኩ እንዴ ሁለቱም ሙዝ ባህብር ባልከው መሰረት የሁለቱ ነው የበላውስ አ የሁለቱ የምን ሁለቱ እንዴ ይሄው 20 ብር ነው ይሄንን ማለት ፖም አለ ወይስ የለውም ይሮ ለመሞከር ነው እንጂ ለምን አብዬ ነው አረ እባክህ ያ ሰውዬ እንዳትበላሽ ነግሬ ያለው እንዳትበላሽ እንዴ ለሙዝ ጨምር ይያለው ያው እንዳትመዘዋለው እንዳትበላሽ ያው ይሄ ያው ለይብ ለሙዝ ይተኩ ተበላሽ ተነበር ከ3000 ብር አይቀንስም? አይቀንስም። ላንድ በዳንት 3000 ብር? አይ
بتموت ይሻላል ይሻላል ማርጌ አንቲ ይመጣልኝ አሁንም እንደተኛሽ ነው አይደል ምን ነው እስካሁን ይቆያው ምን ባክሽ ማርዬ በቃ መዳኒት ገዛልሻለሁ ብዬ ነበር እሱንም ሳልገዛ መጣው ብቻው ነው መጥቼልሻለሁ አሁን እንዴት ነሽ በጣም ደክሞኛል አሁን ለሞት እየመሰለኝ ነው ናቲ ሲዋከጻልኝ ተይ እንጂ ማርዬ እንደዚህ አትበይ እንጂ ሞታለሁ አትበይ እንጂ ሰው ሁሉ እኮ ታሞ እኮ ይድናል ለምን እንደዛ ትያለሽ ይሁን ይላንቺ በውዷ ጋር ቆንጆ ሙዝ ገዝቼ አምጥቼልሽ ይሄ በጣም በውድ የተገዛ ሙዝ በስመ አብ ተጨቃጭቂ ተታርቂ ይሁንሽ ቆንጆ የሙዝ ቢ አይ አይ ናቲ አሁንስ ከባድ ነው አሁን ምን ነገር ራስን ተዘጋጅ ነው እሄ ምንድነው የምታወሪው ማሬ እንዴ እንደዚህማ ጉዳት ሰሪኝ አዎ አቃለ ለኔ ህይወት እንደምከብድ በጣም ይከብደኛል እንዴ በፍጹም አንቺ መሞት የለብሽ ናቲ ፍቅረኛ የሞተች ብቻኛው እናንተ ብቻ አትሆንም ደሞ አይዞ ጽናናለ አይሆን ማሬ አንቺማ ከኔ ቀድመሽ መሞት የለብሽ ጭራሽ ናቲ ለምን ራስ ወዳድ ትሆናለ አንይስ አንተ ቀድመህ ሞተ በህይወት መኖር ይመስላል? አዎ ይመስለኛል። ተኖር ያለሽ ማር አንቺ ተኖር ያለሽ እኔ ነኝ መኖር ይመስላል። አዎ አይዞ በርታ በል እንጂ ፈጣሪ ስላልፈቀደ ነው። እንዴ አንቺ አድርገባሽ? እሺ ይኸውልሽ ቆይ አንቺ ከሞትሽ ምን እንደሚገጥመን ታውቂያለሽ? ናቲ እንደምትወደኝና እንደምታፈቅረኝ አውቃለሁ። አይደለም አልገባሽም ማሪ አልገባሽም። እና ምንድነው እሱ? እሺ ማሪ እኔ እኮ አንቺ እንዳትሞቺ የፈለኩት አንቺ እንዳሰብሽ በፍቅር እንዳልጎዳ ሳይሆን የቀብር ቦታና የቀብር ማስፈጸሚያ በጣም ስለተወደደ ነው። ምን? አዎ ሄዷል እንዳትሞቺ